ሰላም ጤና ይስጥልኝ ቄስ ሙሉነ ነኝ እንደምናላችሁ ጌታ ኢየሱስ ይባርካችሁ ዛሬ ደግሞ ወደ እናንተ አጠር ባለች መልእክት በዚህ በዩቲብ ቻናላችን ከሬቨረን ሙሉነታ ሚኒስትሪ ወደ እናንተ መተናል እግዚአብሔር እንደሚያስተምራችሁ ከእናንተ ጋር መለኮት እንደሚመጣ እርግጠኛ ከእናንተ ጋር እንቀርባለን እግዚአብሔር መልካም ነው እንዲያስተምረን አንድ ደቂቃ ከኔ ጋር አባት ወይ ተናገረን አስተምረን ይህ ቃል ዘላለማችን ላይ እውነት ስላለው በጌታ በኢየሱስ ክርስቶስ ስም የምንሰማው ቃል ህይወት ይዝራብን ወገኖች እግዚአብሔር ይባርካችሁ በጣም ደስ እያለኝ ወደፊታችሁ መጣለሁ። ዛሬ ከመዝሙር 35 ላይ አጠር ያለ እግዚአብሔርን ሐሳብ ላካፍላችሁ በዚህ አለው እግዚአብሔር ለአንተ ማን ነው እግዚአብሔር ለአንቺ ማን ነው በህይወት ዘመናችን ላይ የእግዚአብሔር ማንነትን በልባችን በጽሐፍ ነው መጠን በተረዳ ነው መጠን ህይወታችን ተስተካክሎ ሊኖር ይችላል እግዚአብሔር ላንተ ማን ነው እግዚአብሔር ላንቺ ማን ነው በሚል ርዕስ ከዚህ ክፍል ላካፍላችሁ እወዳለሁ ይህን ክፍል እናንተ በደንብ እንድታነቡ አበረታታችኋለሁ ነገር ግን ይህንን ክፍል እግዚአብሔር ለእርሱ ማን እንደው ነው የተናገረው ዘማሪው የተጨነቀ ሰው ነው ተብሎ ተጽፎለታል የተጨነቀ ሰው ጸሎት ይላል መጽሐፉ ሲናገር መጽሐፉ ሲናገር መዝሙር 35 ሲጀምር ይህ ክፍል የተጨነቀ ሰው ጸሎት ነው እግዚአብሔር አምላኩ ማንነቱ የገባው ሰው ጸሎት ነው ዛሬ ምናልባት መሬት ላይ በብዙ ጉዳዮች የተያዙ ሰዎች ካላችሁ ዛሬ ከምንሰማው ከእግዚአብሔር ቃል እውነት የተነሳ የእግዚአብሔር ማንነትን ከመረዳት የተነሳ እግዚአብሔር ነፃ እንደሚያወጣችሁ ባለሙሉ ተስፋ ነኝ መጽሐፉ ሲጀምር ይህ ሰው በጣም በብዙ ችግር ለነበሩ ሰዎች እንደጸለየ በጣም በብዙ ችግር ውስጥ ለነበሩ ሰዎች እንደደረሰላቸው እነርሱ በተሰነካከሉ ጊዜ እንደጮህላቸው ይናገራል መጽሐፍ ቅዱሳችን ከፍተን ስንመለከት ከቁጥር 13 ጀምሮ እንደዚህ ይላል እነርሱ በታመሙ ጊዜ እኔ ማቅለበስኩላቸው ተጨነኩላቸው ነፍሴን በጾም አደከምኩላቸው ማቅለበስኩ ማለት በቃዘንኩላቸው በጾም ነፍሴን አደከምኩላቸው ይላል ጸሎቴ መልስ አቶ ወደ ጉያ ተመለሰ ግን አላቁምኩ መጮሄን ቀጠልኩኝ ይላል ለምን ይሄ ሰው እግዚአብሔር የሚመልስ አምላክ እንደሆነ ገብቶታል የሚገርማችሁ የሚጮኸው ስለራሱ ጉዳይ ሳይሆን በአካባቢው ለተሸነፉ ሰዎች ነበር በዚህ ውስጥ እንዳለ ይገርመኛል ቁጥር 14 ለወዳጄ ወይም ለወንድሜ እንደማደርግ እየተንቆራጠጥኩ አለቀሱ እነኚህ አሁን ለአነሳቸው የምፈልጋቸው ሰዎች በተሳካላቸው ጊዜ አይደለም በወደቁ ጊዜ የእግዚአብሔር አምላክ ማነት ስለገባው ስለነሱ ጮኸላቸው በሐዘን አንገት እንደፋው ይላል ቁጥር 15 ላይ በእነርሱ መሰነካከል ጊዜ እሱ እንደጸለያቸው አስብና ይገርማል ህይወት መሬት ላይ እንደዚህ አይደለ የሆነ ዘመን መጣና እርሱም ደግሞ ህይወቱ ላይ ቻሌንጅ ገጠሙ ዛሬ ቻሌንጅ ውስጥ ላላችሁ መከራ ውስጥ ላላችሁ ፈተና ውስጥ ላላችሁ መልስ እግዚአብሔር ስለሆነ የእግዚአብሔር ማንነት የገባችሁ ቀን በህይወታቸው ላይ መፍትሄ ስለምታገኙ ጥያቄ ለእናንተ አለኝ እግዚአብሔር ላንተ ማን ነው እግዚአብሔር ላንቺ ማን ነው ይሄ ሰውዬ እግዚአብሔር በተሳካለት ሰዓት ለሌሎች የሚጸልይለት ጸሮትን የሚመልስለት እግዚአብሔር የሚሰማው አምላክ እንደሆነ ከመጽሐፉ ላይ እናነባለን እርሱ በወደቀ ጊዜስ እርሱ በተሰናከለ ጊዜስ ላይፍ ቻሌንጅ በገጠመው ጊዜስ ከእጁ ላይ ያሉ ነገሮች በደከሙት ጊዜስ መጽሐፉ እንደዚህ ይላል ቁጥር 15 ላይ እነርሱ ግን በተሰናከሉ ጊዜ በልልታ ተሰባሰቡብኝ ይላል አምላኬ ማን እንደሆነ ስላልገባቸው ጌታዬ ማን እንደሆነ ስላልገባቸው እነርሱ ሲወድቁ ስጸልላቸው የነበርኩት ሰዎች እኔ ስወድቅ ተሰበሰቡና እነርሱ በእኔ ላይ መዘመር ጀመሩ ግፈኞች በድንገት ተሰበሰቡብኝ ያለ ረፍት ቦታ የምስራች አምላክሽን ብታውቂ ዛሬ የተነሱብሽ ዛሬ የተነሱብ ሰዎችን እንዴት እንደምትመለስላቸው ከእግዚአብሔር ሐሳብ ሶስት ነጥቦችን አሳየቻችሁ መልእክቴን ቋጫለሁ የመጀመሪያ ለዚህ ሰው እግዚአብሔር ጦረኛ ነው ተዋጊ ነው እግዚአብሔር ለዚህ ሰው ተዋጊ ሀይለኛ አምላኩ ነው ከቁጥር አንድ እስከ ሶስት ብትመለከቱ እንደዚህ ይላል እግዚአብሔር ሆይ የሚታገሉኝን ታገላቸው እግዚአብሔር ታግሎ የማይሸነፍ አምላክ እንደሆነ እግዚአብሔር ጦረኛ እንደሆነ እግዚአብሔር የታገላቸውን እንደሚያደቃቸው ስለገባው የሚታገሉ ሲመጥበት ሄዶ አልታገላቸው ምንዳደረገ ታውቃላችሁ ወደ እግዚአብሔር ፊቱ መለሰና እግዚአብሔር ሆይ የሚታገሉኝን ታገላቸው የሚዋጉኝን ተዋጋቸው ቁጥር ሁለት ትልቅና ትንሹን ጋሻ ያዝ እኔን ለመርዳት ተነሳ ለዚህ ሰው በስኬቱ ሰዓት እግዚአብሔር ጸሎት የሚሰማ አምላኩ ነው በውርደትና በውድቀቱ ሰዓት እግዚአብሔር ጦረኛ አምላኩ ነው እናገራለሁ በህይወታቸው ላይ ዛሬ በተነሱባቸው ነገሮች ላይ ዛሬ በተነሱባቸው ሰዎች ላይ ዛሬ በእናንተ ላይ ባላገጡባቸው ሰዎች ላይ እግዚአብሔር ጦረኛው ጋሻና ጦር ይዞ በእናንተ ህይወት ላይ ይገለጣል የእናንተ ድርሻ ምንድን ነው ጦረኛው የሆነውን እግዚአብሔርን እንዲህ ብሎ መጥራት ነው የሚዋጉኝን ተዋጋቸው ብሎ መጮሁ ነው ለዚህ ሰው እግዚአብሔር ሁለት ላይ እንደምትመለከቱት ትንሹን ጋሻ ያዝ ትልቁን ጋሻ ያዝ እኔን ለመርዳት ተነሳ ይላል በጌታ በኢየሱስ ክርስቶስ ስም ሰዎች ላይ ዛሬ የምትጮውለት እግዚአብሔር ጦረኛው እግዚአብሔር የሚነሳበት ማለዳ ከሰዓት ምሽት ይሆንላችኋል አስባለሁ ቁጥር ሶስት ላይ በሚያሳድዱ ላይ ጦርና ጨረ መዘዝ እነህ ሁሉ የጦርነት ቃላቶች ምን ለማለት ታውቃላችሁ ሰውየው በችግሩ ሰዓት ለሚመጡበት ችግሮች መፍትሄ እግዚአብሔር ጋር እንዳለ ገብቶታል እግዚአብሔር ላንተ ማን ነው እግዚአብሔር ላንቺ ማን ነው እግዚአብሔር ለርሶ ማን ነው እግዚአብሔር እናንተ ቤት ማን ነው እግዚአብሔር በእናንተ ችግር ውስጥ ማን ነው ለእኔ እግዚአብሔር ተዋጊ ነው ለእኔ እግዚአብሔር ጦረኛ ነው ሁለተኛ ለዚህ ሰው እግዚአብሔር ጠበቃው ነው ጠበቃ በተለይ በእኛ በኢትዮጵያውያን እና በኤርትራውያን ኮንቴክስት በጣም ብዙ ቦርሳ የሚይዝ የሚንቀሳቀስ ከርቀት ስናው የሚያሳውቅ በቦርሳው የሚታወቅ ነው ቦርሳዎቻቸው በዚህ ፋይሎች ያሏቸው ዶሴ ይዘው የሚሽከረከሩ የናንተን ጉዳይ ከናንተ ሰምተው ከናንተ በላይ የሚቋቋሙላችሁ የሚከራከሩላችሁ በዳኛ ፊት ደረታቸው ነፍተው የሚከራከሩላችሁ ናቸው ለዚህ ሰው እግዚአብሔር እንደዚህ ነው በወደኩ ጊዜ በተነሱብኝ ሰዎች ና ቁጥር ሁለት ላይ እንደዚህ ያል እግዚአብሔር ሆይ ይህን አይታልና ዝም አትበል እናገራለሁ እንደ እግዚአብሔር ሰው ዛሬ እግዚአብሔር በነገራቸው ላይ ጠበቃ ይሆንላቸዋል ዛሬ እግዚአብሔር በእናንተ ጉዳይ ላይ ጣልቃ ይገባላቸዋል እግዚአብሔር ጠበቃው ነው ለዚህ ሰው ዝም አትበል ጌታ ሆይ ከኔ አትራቅ ተከራከርልኝ አምላካዊ ስለ እኔ ተማግት ይላል ቁጥር 23 ላይ ተማግት ተነስልኝ ልትከራከርልኝም ተነቀሳቀስ ይላል ለዚህ ሰው እግዚአብሔር ጠበቃው ነው ሁላችሁ ታውቁታላችሁ ጠበቃዎች በዳኛዎች ፊት የእናንተን ኬዝ ይዘው ስለ እናንተ ሳያሸንፉ እንደማርፊት በሰማያት በአብቀኝ የተቀመጠው ኢየሱስ በቅዱስ ደሙ በትኩስ ደሙ ዛሬ ስለ እናንተ ይከራከራል እናገራለሁ ደክሞሻል እናገራለሁ ደክሞሃል እናገራለሁ ደክሞታል ሰዎች ስቀውቦታል እግዚአብሔር ላንተ ማን ነው ቢሉ እግዚአብሔር ጠበቃ ነው በል ዛሬ እግዚአብሔር እርግጠኛው ይነግራለሁ በክርስቶስ ኢየሱስ በመንፈስ ቅዱስ አማካኝነት ያንተን ቆዳ ይዞ ይሰው እንዳለ አምላኬ ወይ ለኔ ተማገት ብትል አንተ ስለአንተ እግዚአብሔር ይዋገትልሃል እግዚአብሔር ደግሞ በአፊት ስለሆነ መንፈስ ቅዱስ በውስጥ ስለሚመሰክርልህ እግዚአብሔር ልጁ ኢየሱስ ሲሟገትልህ መሸነፍ በአንተ ቤት አይኖርም ለዚህ ሰው እግዚአብሔር ጠበቃ ነው እግዚአብሔር ሆይ በጽድቅ ፍረድልኝ ይላል ጠበቃ ያስፈርዳል ጠበቃ ፍትህ ያመጣል ጠበቃ ለአንተ ሰላም ያመጣል ወገኖቼ እግዚአብሔር ልናንተ ማን ነው አምላካችሁ እግዚአብሔር ለእናንተ ማን ነው በመስቀል ላይ የተሰቀለው ኢየሱስ ለእናንተ ማን ነው እኔ እንደዚህ ነው ላለው በአብና በእኛ መካከል ለነበረው ግርግዳ ጠበቃ ይሆንላታል ይገባታል ይገባዋል ይግቡልኝ ይላል እግዚአብሔር ለእርሶ ማን ነው እግዚአብሔር ለአንተ ማን ነው መልክቴን ከመጠቅለላ በፊት ሶስተኛ ነጥብ ላንሳላችሁ ሶስተኛ ለዚህ ሰው እግዚአብሔር ድምፅ ነው ድምፅ ነው የሚያጽናና ድምፅ ነው እርግጠኛኔ ዛሬ በተለይ በቴክኖሎጂ ዘመን ላይ ብዙ ድምፆች አሉ ብዙ የምትፈልገው የማትፈልገው ሳትደውልለት ደውለት ሳትጠራው ጠራው የሚመጣ ቤት ብዙ ድምፅ አለ የማያጽናና ቢያጽናናም ለጊዜ የሚያጽናና ብዙ ድምፅ አለ ለዚህ ሰው እግዚአብሔር የሚያድን ድምፅ ነው መጽሐፍ ሲናገር እንደዚህ አለ ነፍሴን የማድንሽ እኔ ነኝ አቤት እንዴት ደስ ይላል ለዚህ ሰው እግዚአብሔር ድምጽ ነው ለዚህ ሰው እግዚአብሔር የመዳን ድምፅ ነው ለዚህ ሰው እግዚአብሔር የመትረፍ ድምፅ ነው በተነሱበት ነፍሱን ከስጋው ሊለዩ በተነሱበት በጠላቶቹ ላይ ለመዳኑ ተስፋው ከእግዚአብሔር የሚመጣ ነው በጌታ በኢየሱስ ልባረካችሁ ፈልጋለሁ ዛሬ እግዚአብሔር ድምጽ ሆኖ ወደ ቤታችሁ ይምጣ ዛሬ አምላኬ ድምጽ ሆኖ ወደ እናንተ ቤት ይምጣ መልክቴ ልጠቅልላችሁ እግዚአብሔር እናንተ ቤት ማን ነው እግዚአብሔር አንተ ይወት ላይ ማን ነው ለዚህ ሰው እግዚአብሔር ጦረኛ ነው ስለ እሱ ጉዳይ የሚዋጋለት ነው እግዚአብሔር ለሱ ዲፈንድ የሚያደርገው አምላክ ነው ለዚህ ሰው እግዚአብሔር ጠበቃው ነው ስለሱ ጉዳይ ፕሌ የሚያደርግለት ነው ለዚህ ሰው እግዚአብሔር የሚድንበት ድምፅ ነው ለአንተና ለእኔ እግዚአብሔር ማን ነው እኔ እንደዚህ ላለው እግዚአብሔር ጠበቃችን ነው እግዚአብሔር ጦረኛችን ነው እግዚአብሔር ድምፃችን ነው እንጸልይና እንጨርስ እናመሰግናለን ጌታ ሆይ በመስቀል ላይ ተሰቅለ ለእኛ ጦረኛ ስለሆንክልን በመስቀል ላይ ተሰቅለ ደመናፍሰ ጠበቃ ስለሆንክልን በመስቀል ላይ ተሰቅለ ተፈጸመ ብለ ድምፅና ማዳን ስለሆንክልን እናመሰግናለን እንወድሃለን በኢየሱስ ስም አሜን ተባርኩ